መዝሙር 59 ለመዝመራን አለቃ አጣጥፋ ሳኦል ይገድሉት ዘንድ ቤቱን እንዲጠብቁ በላከ ጊዜ የዳዊት ቅኔ አምላኬ ሆይ ከጠላቶች አድነኝ በላይም ከቆሙቱ አስጥለኝ ከግፍ አድራጊዎች ታደገኝ ከደም ሰዎችም አድነኝ እነሆ ነፍሴን ሸምቀውባታልና ብርቷቸው በላዬ ተሰበሰቡ አቤቱ በበደሌም አይደለም በኃጢአቴም አይደለም ያለ በደል ሮጥሁ ተዘጋጀሁም ተነስ ተቀበለኝ እይም አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ አመፅ የሚያደርጉትን ሁሉ አትማራቸው ማታ ይመለሱ እንደ ውሾችም ይራቡ በከተማውም ይዞሩ እነሆ በአፋቸው አስምተው ይናገራሉ ሰይፍም በከንፈሮቻቸው አለ ማን ይሰማል ይላሉ አንተ ግን አቤቱ ትስቅባቸው አለህ አሕዛብንም ሁሉ ትንቃቸው አለህ እግዚአብሔር መጥጊያዬ ነውና ኃይሌን ወደ አንተ አስጠጋለሁ የአምላኬ ቸርነቱ ይገናኘኛል አምላኬ በጠላቶች ላይ ያሳየኛል ሕግህን እንዳይረሱ አትግደላቸው አቤቱ ጋሻዬ በኃያልህ በትናቸው አዋርዳቸውም ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ በቁጣ አጥፋቸው እንዳይናገሩም አጥፋቸው ያዕቆብም አምላክ እስከ ምድር ዳርቻ ድረስ እንደገዛ ይወቁ ማታ ይመለሱ እንደ ውሾችም ይራቡ በከተማውም ይዞሩ እርሱን መብል ለመፈለግ ይበተኑ ያልጠገቡ እንደሆኑም ያንጎረጎራሉ እኔ ግን ለኃያልህ እቀኛለሁ በምሕረትህ መልዳ ደስ ይለኛል በመከራዬ ቀን ጥጊያዬና አምባዬ ሆነህልኛልና ረዳቴ ሆይ ለአንተ አምላኬ እዘምራለሁ አንተ አምላኬ መጠጊያዬ ምሕረቴም ነህና